ሰላም ሰላም ውድ የቻናላችን ቤተሰቦች፣ ዛሬ ሳሮን ክፍል አራት ወደ እናት ይዘላችሁ ቀርበናል። ሳሮን እውነተኛና ልብ አንጠልጣይ የፍቅር ታሪክ ከታተለ ዩቲዩብ ቻናል ታደለ ነኝ። ለዚህ ዩቲዩብ ቻናል ማድስ ከሆናችሁ ይህንን ትረካ ተጋበዙ እንላለን። መልካም ቆይታ ብለናል። ሳሮን ክፍል አራት እንዲህ ተጀመረ። መልካም ቆይታ ብያለሁ። ሊያ እያለቀሰች መጣች። ምን ሆነች ነው ስላት አትጠይቅኝ ሳርዬ አለችኝ። ይኸውልሽ ሊያ፣ ምን እንደተፈጠረ ባላውቅም ሁሉ ነገር የሚሆነው መሆን ስላለበት ነው። እሺ ስላለቅ ሷን አቋርጠው ምን መሰለሽ አለችኝ። አትጨነቂ የኔ ቆንጆ፣ ደግሞ መፍታት ያለብን ነገር ካለ እንፈተዋለን ስላል መሆን ያለበት ስትይ እኔ ጆሲ ማጣት እኔ ማጣቴ ነው ደስ ብሎች ነው አለች። ስለምን ደስታ እኔ የምታወሪው ጆሲ? ጆሲ የሚባል እንዳለ እንኳን አላውቅም። ምንም አላውቅም ሊያ፣ ምን ሆነሽ ነው ስላት፣ በቃ ተይ ሳሮንዬ፣ እኔ ላብድ ነው የውሻ ተጫወተብኝ አለች። እስኪ ምን እንደተፈጠረ አንድ በአንድ ነገሬን አልኳት። እሺ ብላ ስለ ዮሴፍ ይባላል፣ እሱ የኛ ሀገር ልጅ ነው። ወደዚህ ከመምጣት በፊት ነበር ጓደኝነት የጀመርነው። እስካሁን ድረስ በሰላም አብረን እያለን ቅድም ከሆነች ልጅ ጋር እየሄደ ስጠራው አይቶን እንዳላየው እኔም እልህ ይዞኝ ሮጬ ፊት ለፊቱ ላይ ቆሜ ማና ስለው አንቺ ራስሽ ማነሽ አለ። ጭራሽ እንደሚያውቀኝ ሆነና እኔን እብድ ናት እንዴ መሰለኝ ብሎ ልጅቷን ይዟት ሄደ። እኔ እኮ በጣም ነው የምወደው አለች። ሊያ በቃ ተረጋጊ እሺ፣ ይህ እኮ ቀላል ነው፣ ቀላል ነገር ነው አልኳት። እሱን ለእኔ ተይው አልኳት። ምን ልታደርጊ ነው አለችኝ። ለእኔ ተይው እኔ አስተካክለዋለሁ አልኩሽ አለ አልኳት። እሱ ድንጋይ ነው እባክሽ፣ ይልቁኑ ሰሞኑ ምንም ደስ የሚል ስሜት እየተሰማኝ አይደለም አለችኝ። ማለት ስላል በተደጋጋሚ አብረን እንጠጣ ነበር፣ ብዙ ጊዜ አብረን እንጠጣ ነበር አለች። እና ያለ መከላከያ ነበር የምትወጡ ስላል፣ አሁ ምንም ነገር አይታወቅንም ነበር አለችኝ። ጊዜ የለንም ማለት ነው አልኩና አንጠልጥያት ወደ ከፍተኛ ክሊኒክ እያት ሄድኩኝ። እንደምንም የተወሰኑ ወረፋዎችን ጠበቅና ተራችን ሲደርስ በቶሎ ዘለን ገባን። ይቅርታ ትንሽ ውጭ ቆይተናል አለ ዶክተሩ። ችግር የለውም እዚህ ቆያለው አልኩኝ። እሺ ብዬ ስራዋን ቀጠለች። ምርመራው ተጀመረ። ምን እንደተፈጠረ እስክሰማ ድረስ ጨንቆኛል። ፈጣሪ ሆይ አላረገዘችም በለኝ ብዬ መማፀን ጀመርኩኝ። አልቻልኩም፣ ወጣው። ነርሷ የኔ ጭንቀት ገብቷታል። ከደቂቃዎች በኋላ ነበር በሩን ከፍታ ሳሮን እንኳን ደስ አለሽ አለኝ። ፈጣሪ ሆይ ምን ይሳናል ብዬ በስሜት ዶክተሩን ዘልዬ እቅፍ አደረግኩት። ዶክተሩም አቅፎኝ አይዞሽ እሺ፣ ጓደኛሽ ደህና ናት፣ በደንብ ተንከባከቢያት፣ የሁለት ወር ከ15 ቀን እርጉዝ ናት አለኝ። ምን ብዬ ደንግጬ ሰውነቴን ራሱ ቀዘቀዘ። ሳሮን ደህና ነሽ አለኝ። አይ አይደለም ብዬ ሩጬ ወዲያ ልገባ ስል በድንጋጤ ደርቃ ቀረች። አይዞሽ እሺ የኔ ቆንጆ አለሁልሽ አልኳት። ከዚያም ዶክተሮቹ መጡና ምንድን ነው ቆይ ግራ አጋባችሁን እኮ አለ። ነፍሰ ጡር አይደለችም እንዴ ያልከው ነበር የመሰለኝ። የግቢ ተማሪዎች ነን፣ እሷም ከግቢ ተማሪዎች ያረገዘችው እና አሁን አላወቅሽም አላት። ስለው አይዞሽ እሺ ሊያ እኔ አለሁልሽ አለና የኔን እርዳታ ባስፈለጋችሁ ሰዓት ሁሌ አለሁላችሁ አለና ስልኩን ሰጠን። እኛም ከዚያ ወጥተን ወደ ዶርም ሄድን። አሁን ምን ማድረግ እንዳለብኝ ያሰብኩኝ፣ እሷ አረፍ ብላ ስለነበር ቀስ ብዬ ስልኩን አንስቼ የእሱ ስልክ ከስልኳ ውስጥ ወስጄ ቀስ ብዬ ወጣው። ከዶርም እንደወጣው ደወልኩለት። ወይዬን ቆንጆ ምናምን አለና ላገኝ ፈልግ የነበር ስለው ነይልኝ የኔ ቆንጆ አለ። ቀጥታ እሱ ወዳለበት አመራው። ተገናኘን። ለምንድን ነው ነበር የተፈለግኩ አለ። ለቁም ነገር ነው አልኩ። ይልቁኑ ቁም ነገር የምትይውን ነገር ተይውና እኔና አንቺ ጥሩ ጊዜ እናሳልፍ አለ። አይ አመሰግናለሁ፣ ግን ስለ ሊያ ማውራት እንችላለን ስለው አልችልም አለ። ለምን ስለው አለመፈለግ መብቴ ነው አለ። አሁንም ስለ እሷ አለማውራት የምችለው ከእሷ ጋር በተደጋጋሚ ከማደር በፊት ነበር። አሁን
ወደሰን በግድ ታወራለ አልኩት። እንዴት እንዴት ነው የምትዩ አለ። እንደምታየው አልኩት። ፍጥጫው ቀጠለ። እንዴት እንዴት ነው የምታወሪው አለኝ። እንደምታየው ነው አልኩት። ሴቶች እኮ ምላሳችሁ ከሚረዝም ቀሚሳችሁ ቢረዝም ነው የሚሻለው አለ። አሁን አንተ የአንተ ምላስ ነው የረዘመው እሺ አልኩ። ስሚ ስምሽ ማን ነው ግን አለ። ለምን እንደተፈለግኩ ማወቅ እችላለሁ አለ በማስቀጠል። ሳሮን እባላለሁ፣ ኤልያ ጓደኛ ነኝ። እህቷ በላይ በቃ አንተ አቸኩል በሚገባ ትሰማዋለህ አልኩት። እሺ ቶሎ ንገሪኝ አለኝ። አሁን እኔ የፈለግኩ እንኳን ደስ አለ ልበለ ወይስ አዝናለሁ? ምን እንደምል ራሱ አላውቅም፣ ግን ሊያ እርጉዝ ነች አልኩት። ምን ውሸቷን ነው አለ የተቁነጠነጠ። ሊሆን አይችልም፣ እንዴት እንደዚህ ሊሆን ይችላል ብሎ የተገናኙበትን አካባቢ ያረገጡበት ቦታ የለም። እሷ ብቻ ሳይሆን ከሁለት ወር በላይ ጽንሱ ስለሆነው ማስወረድ አይችልም፣ ልትሞት ትችላለች ስለምችል ነው አልኩት። ጭራሽ አበደ። እኔ አለምንም አለ። ሄጄ እንዳረጋግጥልን የምትፈልገው ብዬ ሊያን ሄጄ ከዶርም ይዣት መጣውለት። አያት በፍጥነት ሆዶ አነካክቶ ሲያያት አመነ። ቆይ እንኳን አረገሽ ብዬ ቅፍ አቅፌ የኔ ሚስት እንዳንቺ አይነት ሚስት አለም ላይ የለም ምናምናምን ድልሽ ነበር የጠበቅሽው አላት። እሷም የት እንዲሄድ ነበር የፈለግኩ ቤተሰቦች ጋር ወይስ ያንተ ቤተሰቦች ጋር አለችው። አይመለከተኝም፣ ካሁን በኋላ አላውቅሽም፣ አታውቅኝም። ግን አለ ለፖሊስ እናገራለሁ፣ እከሰዋለሁ ምናምናም ብትይ ውርድ ከራሴ። በእናንተ ምክንያት አይደለም አንድ ሳምንት አንድ ቀን እንኳን ትምህርቴን ባቋርጥ ደግሜ ትምህርቴን ልማር ጠላቶቻችሁን የመሆን ዘላለም አሰቃያቸዋል አለና አስፈራራ። አሁን አንተም ከወንዶች እኩል ተቆጥረ ነው? ምን አይነት ሰው ነህ? በጣም ነው የምትቀፈው። እሺ ገደል ግባ፣ እኛ ይህን ልጅ እናሳድጓለን። ግን ልጄ ምናምን ብለህ ብትመጣ እኔ ሳሮን አያደርገኝ አልኩት። እሺ አለና ሳቀብን። ሊያን አንጠልጥያት ወደ ዶርም ተመለስን። በቃ ሊያምን ቀርቶ አልቅሳ ወጥቶላታል። ጊዜው ነጎደ። እኔም ቤተሰቦቼን እያስቸገርኩም ቢሆን እሷን መንከባከብ አላቆምኩም ነበር። ጊዜው እየሄደ ሲመጣ ቤተሰቦቼ የስላችሁ መጡ። በሆነ ባለው ነው ላኩልም ብዬ ሳስቸግራቸው ናሆድ እንደዚያው በጣም በመስዋዕትነት ከፍሎ በዙሪያ ያሉት ሁሉ የዚህ ችግር ሰለባ ሆኑ። 5 ወር ሞላ። ሆዷ ስለገፋ ይበልጥ እየተጨነቅን መጣን። ግራ ገባን። ግቢ ውስጥ እንደዚህ ሆና መታየቱ የለባትም ብዬ አሰብኩና ለናሆድ ስለ ዶክተር ነገርኩት። በጣም ጥሩ ሀሳብ ነው አለኝ። በቃ ሊረዳን የሚችለው እሱ ብቻ እንደሆነ ነገርኩት። ከረዳችሁ አሪፍ ነው፣ ግን እኔ አለሁልሽ፣ ብቻሽን አይደለሽም አለኝ። የኔ ቆንጆ አልኩት። እሺ ናሆድ፣ የኔ ፍቅር አመሰግናለሁ አልኩትና ከናሆድ ጋር ትንሽ እንዳወራን ተለያይተን ዶርሜጄ ለዶክተር ሳሙኤል ደወልኩለት እና ስልኩን አነሳ። ዶክተር አስታወስከኝ? ሳሮን ነኝ አልኩት። ኦኬ፣ አዎ አንቺ ነሽ እንዴ? እንዴት ረሳሻለሁ አንቺንማ አለ። አመሰግናለሁ ዶክተር፣ ግን ልንገናኝ ፈልጌ ነበር አልኩት። ወደ ማታ አካባቢ እንጂ አሁሌ አልችልም አለ። እሺ ብዬ ስልኩን ዘጋሁት። ሊያምን ታስቢያለሽ? የሆነ መፍትሄ ከሱ አናጣም አልኳት። አሁን እናገኘዋለችና ወደ ማታ ላይ ደወልለት። ሄደን አገኘ ነው እና ትምህርት ጥሩ ነው አለ። አሪፍ ነው ብለ ነው ስለ ወራቱ ነገር ነው እንዴ? እንዴት ነው በጣም ወራቱ ሮጠ አለ። አዎ አልኩት። በጣም ይገርማል፣ ጊዜ በጣም ይሮጣል አለና እኔ አሁን ላይ የመጣልኝ ነገር ምንድን ነው? ዊዝድሮ ትብላና እኔ ጋር መሆን ትችላለች አለ። አረ እሷ ብቻዋንማ አልተዋትም ብዬ እኔም እሞላለሁ አልኩት። መልካም እሺ፣ ሁለታችሁም ሙሉና ነገ በማንኛውም ሰዓት ደውሉልኝ አለና እኛ አንድ ዓመት አቋርጠን በሚቀጥለው ዓመት ልንማር ነው የወሰንነው አልኩት። ትምህርታችንን እሺ ብሎ በንጋታው ዊዝድሮ ሞልተን ሁለታችን ማመሻሽ ላይ ደወለለት። እቃችንን ሁሉ ነገር ይዘን ከግቢ ወጣን። ከትንሽ ደቂቃ በኋላ በራሱ መኪና ቤቱ ወሰደን። ግቢው ሲያምር በጣም ሰፊ በአበባ ያጌጠ ነበር። የግቢው ሲገርመን ቤቱ ስንገባ ሳሎኑ መኝታ ቤቱ የተንጣለለ ቪላ ነው።
ቤቱ ላይ ያለው እናመሰግናለን፣ በጣም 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 በእውነት ጥሩ ሰው ነው አልኩት። አረ ችግር የለውም አለና እንግዲህ ቤቱን ቤት አስመስሉት አለና ሻውሌ ውስጥ ገባ። እኛም ቡና ፍልተን ጠጥተን ምናምን የሆነ መድኃኒት አመጣና ይህ ለእርግዝና ጥሩ ነው ብሎ መድኃኒት ሰጣት። ሊያም መድኃኒቱን ጠጥታ ትንሽ እንኳን ሳትቆይ ተኛች። እኔም በቃ ሳሚ ደህና ደር ልተኛ ነው አልኩት። እሺ ግን ከይቅርታ ጋር መኝታዬን ታስተካክልኛለሽ አለ። አረ ችግር የለውም ብዬ መኝታውን አነጣጥፌ ጨርሼ ዞር ስል ፎጣውን ብቻ ለብሶ ከኋላ ይቆማል። እንግዲህ ውድ ቻናላችን ቤተሰቦች ሳሮን ክፍል 4 እውነተኛና ልብ አንጠልጣይ ፍቅር ታሪክ ይቀጥላል። በክፍል 5 እስከምንገናኝ ለዛሬ በቃ ታደለን። ከታደለች ቻናል መልካም ሙሉ ተመኘውላችሁ።